يلجو كبر يمين كساك أسبتنا بزو يكسيا بهرن تلاك النت يمين مسكرو تأمراتوش يمين درجو بات سويش دانو عرفكو يمينو بات بيت نوينو تياكو تكباتو وفراتي تنسا أمبر السبرال أنوينتين تي في زاري اندي هونال جو تشاچونانسو اندي هونال زاري ማንኛውም ምክንያቶቻችሁ ይመክናሉ ኦኬ እሺ ቆይ ቆይ ልፈልግ ትልቅ አሜን ትልቅ በረከት ያመጣል አሜን ትንሽ አሜን ሰው ትንሽ ነገር ይቀበላል አሜን ትልቅ ነገር አለኝ የሚል ሰው አሜን ይበል አሜን ኦኬ ይሄኛው ትልቅ አሜን ነው ስለዚህ ትልቅ ነገር ትቀበላላችሁ አሜን ሃሌሉያ አሜን ዛሬ ምክንያታችሁ مكنت يلج فريماتات بتشار اللهم بسرعة يمكناتشو بجنزب يمكناتشو بأيديا يمكناتشو يهونا نجار أسباتشو أمبي على تشو سويش يا مكناتشو النجار يميا مكن يجزابير حيل يقلت عليهم عند سويش أوهو يقلت عليهم كقبات وفرت يتنسابلو كأمبر يسبرال The yoke shall be broke because of the anointing in the mile exaber kal. Isaiah asra sabatla izare kami matau kaberna kabat yetanasa kambero chachu yisabralo. Skanda soch oh yisabraliban. Exaberi barak. Amen lohonogeta amen balu. Sinto chachu yohona disabber mitfalugut nagarallachu. የሆነ እንዲሰበር ፈልጋለሁ የምትሉት ነገር አለ እግዚአብሔር አምላክ ስሙ የተባረከ ይሁን እንዲሰበር የምትፈልጉት ነገር ዛሬ አያልፍም ይሰበራል አሜን ኢየስ ይሄ አሜን ሰማይ ገብቶ ከሆነ መልሳችሁን አሁን ትቀበላላችሁ አሜን ኢየሱስ ክርስቶስ ጌታ ነው ትቀበላላችሁ አሜን የጌታ ስም የተባረከ ይሁን እቀበላለሁ በሉ ሃሌሉያ ኢየሱስ ጌታ ነው ርእስ መያዝ ለምትፈልጉ ሰዎች ርእስ መያዝ ትችላላችሁ ወይም መልእክቴን እየሰማችሁ እናንተ ርእሱን እንደፈልጋችሁ መቀየር ትችላላችሁ ኢየሱስ ጌታ ነው አሜን አሜን እውነተኛ የእግዚአብሔር ቤት ብላችሁ መጻፍ ትችላላችሁ እውነተኛዋ ቤተክርስቲያን ማለትም ትችላላችሁ ስለእውነተኛ የቱ ቤተክርስቲያን ብዙ መናገር ይችላልው ብዙ መጽሐፍ ቅዱስ ላይ ይላል ግን እኔ አንድ አንድ ብቻ ዘለላ ነው ማወጣው እስኪ እውነተኛ የእግዚአብሔር ልጅ ቤት በሉስቲ አንድ ነገር ብቻ ልንገራችሁ እናንተ ወንድሞችና እህቶች ያላችሁት በእውነተኛ የቱ የእግዚአብሔር ልጅ የክርስቶስ ኢየሱስ ቤት ውስጥ ነው ስለዚህ እንኳን ደስ አላችሁ ቤቱ መጣችሁ ምንም አታጡም ይዛችሁ የምትሄዱት እልፍ ነገር አለ ስለዚህ አሜን ብላኑ ጮሁስቲ አሜን ኢየሱስ ክርስቶስ የተባረከ ይሁን አዎ በዚች አሁን ባለንባት ዘመን በጣም ብዙ በስሙ የተጀመሩ የተተከሉ የተጀመሩ ወይም አሁን አገልግሎት እየሰጡ እንደሆነ የሚታሰቡ ብዙ የእግዚአብሔር ቤት የምንላቸው ሊሆኑ ይችላሉ ነገር ግን ብዙ ህዝብ ወይም የእግዚአብሔር ወንድና ሴቶች እንዳይቸገሩ ወነተኛው የእግዚአብሔር እጅ የሚገለጥበት ቤት የትኛው አናት ወነተኛው የእግዚአብሔር መንፈስ የሚንቀሳቀስበት ቤት የትኛው አናት እንዴት ነውስ የምንረዳው የምናቀው ወይስ ስሙ እንደ ክርስቲያን አማኞች ወይም እንደ ዳነች ቤተክርስቲያን የምናየውን ርእስ እያየን ዝም ብለን እንሂድ ወይስ እንዴት እንለይ ብላችሁ መጠየቅ አለባችሁ ወይም ጠይቃችሁ ሊሆን ይችላል አሁንም በጣም ብዙ ብጅታና ድንግርግር የሆነ ነገር ያለበት ዘመን አሁን ላይ ያለንበት ዘመን ነው ምክንያቱም ያኛውም በዛኛው ሳይድ ይሄ እውነተኛ ነው ወደዚህ ኑ ያኛው ውሸተኛ ነው ወደዛ እንዳትሄዱ የሚሉ ሰዎች አሉ ይሄኛውም ይነሳና አይ እዚህ ነው እውነተኛው ይላል አይ እዛ ነው ህዝቡ ብጅታ በብጅታ ሆኗል የነገሩን ምንጭ ወይም ደግሞ የሚባልበትን ሞቲቭ ግን አይረዳም ስላል ተረዳ ህዝቡ አሁንም በስራት ውስጥ ነው ያለው እኔ አንድ ነገር ከማብራራቴ በፊት አንድ ነገር ላስጨብጣችሁ ፈልጋለሁ እግዚአብሔር ቤት ነው ብላችሁ ሄዳችሁ እግዚአብሔርን ቃል እየሰማችሁ ያላችሁበት ቦታ
نانتن شجر ماي فتا ويم دغموت اياك اتشون بنبربت اندي سنبت يميادرك اسكا شمغلنا نقرصوم كانسروم اسراتوم قنبروم لاي لاي تقمطو اسو غن يميفلغون نغر اياورب يميفلغون نغر ايتناغربش بروغرام ببروغرام لاي ايتدراربه ور بور لاي عمت بعمت لاي سامنتات بسامنتات لاي ايتچمرو انت غن اغزابيرن بمفرات بتامانينت ود اغزابير بيت يهدالو يال ايتملالس كونه نغر غن منم يملون نغر يمتاطا كونه انت سو عينين مكفت الله مكنياتهم يا سو ويم ياتشي بيتا كريستيان يمتبالو ياتشي بيتا كريستيان يانتن منفسايم فطرتهم شجر ساتفتا زم بلا تاورهالچ مسكمچي ستل انت بزي سغا وسط منور اسكيا بقا ويم اسكمت موت درس قوچ ارغو ينغرحال نقرساوم مالله اسراتوم مالله بشتاوم مالله طياقيوم مالله يتزغاوم بر اندزاو يقتلال انتن كن قوچ بلو بيهودو بيماكسنيو بيروبو يچقچقحال يانن تكسي اورال يهن تكسي اورابحال يانت نغر كن فقق قايلم ايه بيت يغزابير بيت ايدل ይሄ ቤት ሰማይ የሰጠው አድራሻ የለው ይሄ ቤት መንፈሳዊ ነገር የሚያስፈስል ጽሑፍ ጽፏል እንጂ ወይም የእግዚአብሔር ቤት ተብሎ ሊሆን ይችላል እንጂ የእግዚአብሔር ቤት አይደለም ከመጽሐፍ ቃል የእግዚአብሔርን ቤት ውበት እንዲህ አልተማርነው እንዲህም አላየነው እነተኛ የእግዚአብሔር መልእክተኛና ባሪያዎች እንዲህ ሲገለጡ አላየንም አልሰማንም ملاو عالم لا يالاچو ود بيت كريستيان اندمت گبو ياسباچو اندمت هيدو متاسبو ببيت كريستيانوچاچو تاماني هوناچو نگرگن بوستو يالو نگر ينانتن انقوقلش مفتات يمايچل بتيازاچو بت نگر يمياسنبتاچو عند قال انگراچو الله اواج جورو يالو يسما يا يگزابيهر بيت ايدلم እግዚአብሔር ቤት ያሽውን እንቆቅልሽ የሚፈታ ያስከውን ቀንበር የሚሰብር የታስከበተን ስራት የሚበጥስ የእግዚአብሔር ልጅ የክርስቶስ ኢየሱስ የልጁ ወንጌል የሚሰበክበት ሽታው ያለበት መንፈሱ ያለበት ቅባቱ ያለበት ክብሩ ያለበት ነው የእግዚአብሔር ቤት የእግዚአብሔር ቤት እስክትሞት ድረስ ነቀርሳህን ተሸክመ የምትቀመጥበት ቤት አይደለም የእግዚአብሔር ቤት ዛቴድ ዚያቴድ ይያሉ ነገር ግን የታስከበትን ማንኛውንም ስራት ሳይበጥሱ አንድም ኢንች ፈቀቅ ሳይያደርጉ የነሱን ታሪክና የነሱን ጀብዱ ወይም የነሱን አካሄድ ወይም ጥቅስ የሚመስል ነገር ያጠራቀሙ የሚያኖሩበት ቤት አይደለም የእግዚአብሔር ክብር የራሱ ውበት የእግዚአብሔር ቤት የራሱ ክብር የራሱ ውበት ያላት ቤተክርስቲያን ናት ምናልባት አሁን እኔ የምነግራችሁ ነገር የሚጠቅማችሁ ከሆነ መመዘኛውን አስቀምጥላችኋለሁ ከብዙ አንዷን ነገር ዛሬ ነግራችኋለሁ አጠገባችሁ ያለውን ሰው እስከመቼ ትደናበራለህ በሉት እስከመቼ ትደናገራለህ በሉት እስከመቼ ጥያቄ ሆነ ባል በሉት የት እንደምትሄድ እስከዛሬ አታቀም ወይ በሉት ንገሩት እንዴት የሆነ ሰው ተነስቶ የምትሄድበት ነገር አሁን ይነግራሃል እንዴት አታቀም የእግዚአብሔር ክብር የእግዚአብሔር ኃይ የእግዚአብሔር መንፈስ የእግዚአብሔር ቅባት የእግዚአብሔር ጉልበት ሙቭ የሚያረግበትን ቦታ እንዴት እስከውን አትለይም እንዴት አትለይም እንዴት የተጻፈ ሁሉ ቤተክርስቲያን መስሎ ይሸውድሃል የተጨበጨበበት የተዘመረበት የተሰበከበት ቦታ ሁሉ ይሄ ሊሆን ይችላል የሚል ጥርጣሬ እንዴት ይገባሃል እንዴት አታቀምስ ካው እንዴት አታቁም ዛሬ ነግራችኋለሁ የእግዚአብሔር ክብር ውበት የእግዚአብሔር ክብር ቅባት ያንቺ ፐርሰናል ኢንዲቪዥዋል ኳስቸን የማይመለስበት ቤት የእግዚአብሔር ቤት አይደለም ስንቶቻችሁ ጥያቄ አላችሁ? አይ ፕሮፌሳይ በጥያቄዎቻችሁ አትሞቱ። አሜን። ሰሙኝማ። አሜን። እጥያቄ ያለብሽ ወደ መቃብር አትጂም። አሜን።
እግዚአብሔር አምላክ የማንንም ሰው ጥያቄ ባለ እዳ አይደለም ጥያቄሽ ከመሄድሽ በፊት እዚህ ተመልሶ የእግዚአብሔርን ክንድ አውቀሽ ነው የምትሄጂው አሜን በይ ማሃዲያቪያ ሐራቫሲያ ክሎፕራዲያም አንድ ሰው አሜን ይበለኝ ባካችሁ አንድ ሰው አሜን ይበለኝ ኒታ አንድ ሰው ታስሮ የሚፈታውን ፈልጎ ወደ ምስራቅ ወደ ምዕራብ ወደ ደቡብ ወደ ሰሜን እየተንከራተተ ይሄድበታለው ለሚለው ቤተክርስቲያን ወይም የእግዚአብሔር ቤት ታምኖ እንዴት ያ በጥያቄው ውስጥ እንዴት ይቀመጣል እንዴት እንደዚህ አይነት ሰው ይቀመጣል እስከ መቼ ይቀመጣል የእግዚአብሔር ቤት ውበትና ክብር ካልገባችሁ ዛሬ በኢየሱስ ክርስቶስም ይገባችኋል አሜን ምክንያቱም አምላኬ እግዚአብሔር ዛሬ ውበቱን በህይወታችሁ ላይ ይገልጣዋል ኃይሉን በእናንተ ህይወት ላይ ይገልጣዋል ቅባቱንና ክብሩን ያሳያችኋል እጆቻችሁን አንሶ የእግዚአብሔር ቤት ከሆነ በሉ የመጣሁት ወደ ቤተ ክርስቲያን ከሆነ በሉ የመጣሁት ወደ ኢየሱስ ክርስቶስ ቤት ከሆነ በሉ ክብራ ያለው ድምጹን ሰማለው የተፈቱ ሰዎችን አያለው የሚመሰክሩ ሰዎችን ሰማለው ታምራቶችን አያለው ያ ቤት በሉ የእግዚአብሔር ቤት ነው በሉ አሜን አሜን አሁንማ ጥራትና ደረጃ መዳቢ በመንፈሳዊ ዓለም እንደ ተመደቡ ሰዎች ወይም ለዚህ ዓለም እንደ ተቀጠሩ ሰዎች ወደዚህኛው ሄዱ ከሄዳችሁ እዚህኛው እንዳትሄዱ የሚሉ ጥራት መዳቢዎች መጥተዋል ይህን ጥራት መመደባቸው ወይም አመዳደባቸው እንደ ልባቸው ሚዛን ወይም እንደ ልባቸው ፍላጎት ብንተውላቸውና ስለሚናገሩት ነገር ጉዳያችን አይደለም ብለን ብንወስደው እንኳን የት እንደምንሄድ የነገሩን ቦታ ግን የተሳሳተ ነው ቢያንስ ከስሚንክ በእውነት ቃል የተጻፈችዋ እውነተኛዋ ቤተክርስቲያን እንዴት ያለ ውበት እንዳላት ነግረውን ቢሆን ኖሮ እንሰማቸው ነበር ግን ከዚህኛው ስም ሌላኛው ምድር ላይ የተነገረ ስም ነው የነገሩን ልክ አይደለም ልክ አይደለም ዛሬ ነግራቸዋለሁ እዚህ ውስጥ ያላችሁ የእግዚአብሔር ውበት የእግዚአብሔር ልጅ ኢየሱስ ክርስቶስ ሲሰራ ሲፈታ ነጻ ሲያወጣ ጥያቄያችሁ ሲመለስ ኡፈይ ርፍ የማትሉበት ቤት ከሆነ እዚ ሁለተኛ እዚም እንዳትመጡ እዛም የለም ካላችሁ እዛም እንዳትሄዱ ፈልጉ ፈልጉ የእግዚአብሔር ሽታ ያለበት ነው እኔ ደግሞ እንዲላችሁ ፈልጉ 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 በመምጣታችሁ ደሞዛ ይከፈላችሁ ነፍሳችሁን ጊዜያችሁን ሰጣችሁ ያባቴ ቤት ብላችሁ ነው የመጣችሁት እዳ የለባችሁ የእግዚአብሔርን እጅ ማታዩበት ቦታ ታስራችሁ ልትቀመጡ ልትገደሉ አይገባም መታችሁ የሚከፈላችሁ መታችሁ የሚደረግላችሁ ነገር የለም በነፍሳችሁ ውስጥ የሚጮሁን ጥያቄ የሚመልስ አምላክ በዛ አለ ብላችሁ የምትሄዱ ከሆነ አይታችሁ ሂዱ እኔ ደግሞ እንዲላችኋለሁ አይታችሁ ሰምታችሁ ሂዱ እግዚአብሔር እጅ ከሌለ እንዳትሄዱ ቤተክርስቲያን አይደለችም የቤተክርስቲያን ውበት ህንጻ አይደለም የቤተክርስቲያን ውበት የሰው ብዛት አይደለም የቤተክርስቲያን ውበት የትክክለኛ ቷ ቤተክርስቲያን መገለጫ ህንጻው አይደለም ህዝቡ ብዛቱ አይደለም ምንም አይደለም የእግዚአብሔር ጣት መመላለሱ ብቻ ነው አሜን የእግዚአብሔር እጅ መግባቱ ብቻ ነው አሜን የእግዚአብሔር ክብር መምጣቱ ብቻ ነው የእውነተኛ ይቱ የእግዚአብሔር ቤት መገለጫዋ እጁ ነው ጣቱ ነው እጁ ነው ጣቱ ነው አሜን የሰው ስርዓትና የሰው አቅጣጫ የሚያስቀምጡት የሆነ አካሄድ አይደለም እግዚአብሔር ቤት ውበት አለው ራሱ አሜን አጠገባቸው ያለው ሰው ነካ አርጉና ምንድነው ላይ ያለው በሉት ምንድነው ጥያቄ በሉት አባቴ ዛሬም ጥያቄን ይመልሳል በሉት ልክ አይደለም ወገኖቼ ሰምታችኋል በየፌስቡክ አይታችኋል እዛ እንዳትሄዱ ከሄዳችሁ እዚህኛው ነው መሄድ ያለባችሁ የትኛው አይነት መመዘኛ ነው ይሄ እሺ ሂዱ ተባላችሁ ምን አይታችሁ ነው የምትሄዱት ቆይታ አመት
همسامة ياسكوتر رسلونج متوامة ياسكوتر رسلون نو ويس ينبسط إياك إيه ويس كريستوس إيسوس بزات أمرات إدرغو بزوجين يميما ركبتن حيلو سيقلت آيتاتشونو What is your criteria? مدينو ممزنيا ياك أدمونو ياك أدمى سنت نادر يا سالفة تنت ينبرة أشي يهون تسيلينيا انكوان زمناس قوترو انكوان قويو قن إزا من الله That's the question But I got the solution what I face in my life إزا وست إني أهون يالبن ينتك جاروت كلايلا يمياناسا يمياسا رف يكزيابير إجين كسا كسا الوينو أما توادلهم لمن تلانتنا يمسرتهم إني من أقبل تلانتنا يمسرت بيت كريستيانو جو يزاري متوامت يمسرت إياك عندنا يلجو كبر اللبت وينه آمين بلا وبدم بلا إياك عندنا إياك وسنتنا عندنا يلجو كبر يمين كسا كسبتنا بزو يكسب هيرن تلاك النت يمين مسكرو تأمراتوش يمدر قبت سويش دانكو عرفكو يميلو بات بيت نوينو تياكيو هاي ما نوتم ما عللن جاينت سمونا لترى الله شوم عللن يا كريستنا كتبالي ملكي اللو عللن زان ملس عللن زان نيد عللن الجون فلقن متاننجي كبر فلقن متاننجي يسوس كريستوس يادنا البلن عدان ينتون عشتتن متاننجي يتلك النت يا زمن ويم يا امتات قطر كهونه الله ميبلط الله على ورا الله ميبلط الله زان نيدال طياقه يكون اسو ادل طياقه هو يكشابر شتا منفس قدوس يمنقساقسبت دغامي يدغمبت طنقوا يتجاوتبت شبارغو يلاكون يميفتا يكزابر اج الله وي الله ويكبر الله ويكزيابير طات الله ويكزيابير منفس يقلت الله ويكزيابير كند الله وي الله وي اتقبش الله ونسو ارقاقتش جيبالات ندتك لكي ارقاقتش جيبالات مسكر كاليلات فلقي كراسش فلقي بالات مكنياتهم أونتوا يالله ما مزنيا يالله أهون بمن أجريش نجاروس تسلال أنتي راسش إنديت عند سوزم بلو غريني أسرها زنيا وشالها ليك أدمو وشالها لنت نامت ياسكوت تروي لها من دنو بتيروم تجري لهم إنكواني داتشو جن زاي داتشو من دنو متقبلو سلو تياكيو يم متقبلو نجار كله ما ننم ملاس قددم ونتنم ملاشو هيدو عندنا دوتشو تمارن سلطان نبلو بفيسبوكو بتيك توكو كهداشو بهدي الله باشو زانو what مدري ميلو مري يورونو جو تشو نانسو يكزيابير بيت بلو يكبر بيت نو يكزيابير بيت بلو كبات ميقلت بيت نو يكزيابير بيت بلو سو ميعرف بيت نو نتعام ميوت بيت نو الجمي تايبت نو آمين جيت هاي باركش أو لبوا تنكا مامي تنكا لبوا ونتوان إياك إلي تأييك أسي كاليلا أغاري متاتشو كبشوفتو كتما وچي اللاتشو أسي كاداما يمتاتشو جاتشو ناسايو كاداما thank you أيو چكري أوتو زور بلو ما يتشالل كاداما يمتاتشو أوردو كادي سابا يمتاتشو كادي سابا يمتاتشو أوردو كدبوبا كبابي متاتشو كيتنيو انسو ريلاي كفو ريلاي جوچاچون انسو بقى باتقالا كليلا غري متاتشو جاچون كفارو كليلا كتما كليلا او منا متاتشو منا متاتشو نانتا غير تشرش يلم اندي نانتا غير كو عللكو عللكو اياچو اين انداتلو اشتتاتاتشو يني نغر باباتي بيت باونتنيا يتو بيتا كريستيان بهيد ازا يفتال بلاچو متاتشو لك ادرغاچو دغ ادرغاچو اي چبچبو لغيتا اللتا چبچبا سطو هاليلويا دي يموتون دي بسغا اورات تفطراچوال عند غزي نو متنوروت
ከሞታችሁ እና ዓለም ለቃችሁ ወደሚቀጥለው ዓለም ትሄዳላችሁ እግዚአብሔር ወደወሰነላችሁ በዚህ ወራት ግን ለተጨነቅ ለተታሰራ ይገባም ያምላክን ሽታ አሜን የእስራኤል ህዝብ ቀም በደመና አምድ ለሊት በሳታም ሊመራው ነበር ደመናው ሲቆም ይቆማሉ ሲሄድ ይሄዳሉ በቃ ደመና ያለበት ቦታ ሄደ የእግዚአብሔርን ክብር በትካፈል ደጋረክ ደጋረጋችሁ እልልታ ለጌታ አምጡ ደጋረጋችሁ ሌሎችም ካላችሁ ነው ኢየሱስ ይባረክ አሜን አሜን የምን ታሪክ ነው የሚያወሩት የምን ታሪክ ነው ንገሩልኝ ባካችሁ የምን ታሪክ ነው የሚወራው የእግዚአብሔር ክብር ያለባት ቤተ ክርስቲያን ሰው ነፃ የሚወጣባት ቤተ ክርስቲያን ሰው ነገሩ የሚፈታለት ቤተ ክርስቲያን እሷ አዎ የእግዚአብሔር ልጅ የክርስቶስ ቤተ ክርስቲያን ናት ጭንቅላት ምንቆጥርበት ህዝብ የተሰበሰበበት አመታት ያስቆጠሩበት የሆነ ስርዓት ያለበት አይደለም አይደለም እንዴ አላየናትም አንዳንዶቹን እናያለን ኢየሱስ ይባረክ እስኪ አንድ ሰው ጮሆ አሜን ይበል አንድ ሰው ጮሆ አሜን ይበል አንደኛ ቆሮንቶስ ምዕራፍ 4 ቁጥር 12 ጀምሮ እንደዚህ የሚናገር ቃል አለ ምዕራፍ 12 ከ4 ጀምሮ ስለ ጸጋ ይናገራል ስለ አገልግሎት ይናገራል ስለ አሰራር ይናገራል ጸጋ ልዩ ልዩ ነው ይላል በቀደሙት ባወሪያት ቤተክርስቲያን በሁሉም ላይ ታላቅ ጸጋ ነበረባቸው ይላል ጸጋ ግድ ነው በቤተ ክርስቲያን ጸጋ ግድ ነው እጆቻችሁን አንሱ በቤተ ክርስቲያን በሉ ጸጋ በሉ ግዴታ ነው መገለጫ ነው በሉ ጸጋ በሉ ከሌለ በሉ የእግዚአብሔር ልጅ በሉ ኢየሱስ በሉ የለም ማለት ነው በሉ አንደኛ ቆሮንቶስ ምዕራፍ 12 ከ4 ጀምሮ ጸጋ ልዩ ልዩ ነው ከዛስ አገልግሎት ልዩ ልዩ ነው ብዙ አይነት አገልግሎቶች አሉ። የእግዚአብሔር ቤት ወይም ቤተክርስቲያን የእውነተኛይቱ ቤተክርስቲያን ምልክት አገልግሎቷ ነው። ከዛስ አሰራር ልዩ ልዩ ነው ይላል። የተለያዩ መንፈሳዊ አሰራር ታያላችሁ። አሰራር የሌለባት ቤተክርስቲያን ቤተክርስቲያን አይደለችም። አሜን በሉ። አሜን። ሲጸጋ በሉ። ጸጋ። አገልግሎት በሉ። አሰራር በሉ። እነኚህ ሁሉ የመንፈስ ቅዱስ መገለጫዎች ናቸው። ነኙል የቤተ ክርስቲያን መመዘኛ ናቸው ሲጆቻችሁን አንሱ ከዚህ በኋላ በሉ ተናገሩ ከዚህ በኋላ በሉ እግሬን ሳንቀሳቀስ በቤተ ክርስቲያን ውስጥ ጸጋ አያለው አገልግሎት አያለው አሰራር አያለው ምን ምን ታያለ ጸጋ ታያለ ከዛስ አገልግሎት ታያለ ከዛስ አሰራር ታያለ ጸጋ አገልግሎት አሰራር ሳታይ ከሄድ አንተ ሄድከው የሃይማኖት ቤት ነው እንጂ የእግዚአብሔር ቤት አይደለም አለ የሃይማኖት ቤት ብዙ ዛሬ የእግዚአብሔር ጸጋ ያገኛቸዋል ዛሬ የእግዚአብሔርን አገልግሎት ታያላችሁ ዛሬ የመንፈስ ቅዱስን አሰራር ታያላችሁ ምክንያቱም ቤቱ የእውነት አምድ የሕያው የእግዚአብሔር ልጅ የክርስቶስ ኢየሱስ ነው አሜን እስከ አንድ ሰው ጮሆ አያለሁ በሏ ወደ አንድ ቦታ ስትሄድ ሶስት ነገር ታያለ ምን ምን ታያለ ጸጋ ታያለ ከዛስ አገልግሎት ታያለ ከዛስ አሰራር ታያለ ወደ የትኛውም ቤተክርስቲያን እኔ ይሄን አልጠራውም ያንን አልጠራውም እቺንም ቤተክርስቲያን ጨምሮ ገና ብድግ ብለ ልትሄድ ስትል ሶስት ነገር ማየት አለበት ምን ታያለ ጸጋ ታያለ አገልግሎት ታያለ አሰራር ታያለ ሶስቱም ዜሮ ከሆነ እንዳትሄዱ ይስማል አጠገቡ ያለው ሶስቱንም ካላየህ እንዳትሄድ በሉ መንደር ውስጥ አለ አከባቢ ላይ አለ አገር ላይ አለ ከተማ ላይ ይኖራል አላቀም ምን አይነት ቤተክርስቲያን እንዳለ ግን ሶስቱንም ካላየህ እንዳትሄድ ንገረው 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 ዝም ብሎ መሄድ አለ እንዴ ምን ያረጋል የሃይማኖት ቤት መሄድ አልፈልግም እኔ በእውነት እኔ አልፈልግም እኔ አላቀም ያንተን እኔ ግን መሄዶ የት ያለው ነው የት ነው ያባቴ ቤት ከሆነ ጸጋ አለ ያባቴ ቤት ከሆነ አገልግሎት አለ ያባቴ ቤት ከሆነ አሰራር አለ ሶስቱን አይቼዳል ጸጋ እና ያለን አገልግሎት እና ያለን አሰራር እና ያለን ንገረው እባክህ ይሄ መልስ ነው መልስ ነው ንገረው ጸጋ እና ያለን አገልግሎት እና ያለን አሰራር እና ያለን
በመላ ዓለም ያላችሁ ስሙ ጸጋ እና ያለን አገልግሎት እና ያለን አሰራር እና ያለን ምን ታያለ ከዛስ አሜን አሜን የኪቦርድ ድምጽ በሰማበት ሁሉማ መሄድ የምትጮሮ የምትዘልበት ምንም ምክንያት የለም ምንም ምክንያት የለም ምንም ምክንያት የለም ገብቶናል ሲጆቻችሁን አንሱና ገብቶኛል በሉ አሁን ነቀቻለሁ በሉ አሁን አውቀያለሁ በሉ ዝም ብዬ በሉ አልፈስም ምን ታያለ ከዛስ በቃ አዎ ጌታ ይባርካቸው እነኛ ሰዎች ከዚህ በኋላ እዚህ እንዳትሄዱ እዚህ ሄዱ ያሉት ቦታ ላይ እነኚህን ሶስት ነገር ካያችሁ ሂዱ ግን አይደለም ለምን እንደሚሉ ስለማቅ ነው አይደለም ኢየሱስ ይባረክ አሜን ይፈርሳል አሜን የሰው አሰራር የሃይማኖት አሰራር የሆኑ መንፈሳዊ ነገር የሚመስሉ ነገር ግን ያልሆኑ አሰራሮች ይፈርሳሉ አሜን ክብር ለኢየሱስ ይሁን አሜን እነኚህ ሶስት ነገር ካሉ ምን አሉ ትሄዳላችሁ ነገር ግን በእግዚአብሔር ቤት ውስጥ የሃይማኖት ሰዎችንም አሳዳጆችንም የክርስቶስ ኢየሱስ አገልግሎት አሰራር ጸጋ ጣላቶችንም አንዳንዶች እዚህ ካላችሁ እናንተንም የሚያሳጡ ሶስት ነገሮችን እናገራለሁ አሜን እስኪ አንድ ሰው ጮሆ ሶስት ነገሮች በሉ እስቲ ተናገሩ ሶስት ነገሮች በሉ ይሄን በመጽሐፍ እንጽፈዋለን በፓምፕሌት እናሳትመዋለን ለብዙዎች እናገራለን ኢየሱስ ክርስቶስ ጌታ ነው አሜን አንደኛው ምንድነው ካላችሁ የእግዚአብሔር ቤት ውስጥ የምታደርጉትን የሚያሳጣ ነገር አለ ሁለተኛ ከሆነው ነገር የተነሳ ከሚመጣው ክብር የተነሳ ከሚገለጠው ኃይል የተነሳ ማሃዲያሎ ፍራጋዲያና ሞሳ ፕሪዲያማ የሚመልሱትን የሚያሳጣ ክብር ታያላችሁ ሶስተኛው ወይም ሁለተኛው የሚሉትን የሚያሳጣ ታያላችሁ ሶስተኛው የሚመልሱትን የሚያሳጣ ክብር ታያላችሁ የት ካላችሁኝ በእውነተኛ ይቷ ቤተክርስቲያን ውስጥ የሚያደርጉትን የሚሉትን የሚመልሱትን የሚያሳጣ ሶስት ነገሮች ታያላችሁ ስንት ነገሮች የሚያደርጉትን አንድ ሁለተኛ የሚመልሱትን ሶስተኛ የሚሉትን የሚያሳጣ ምንድነው ይሄ ነገር ኢየሱስ ይባረክ አንደኛ የእግዚአብሔር ክብር ከመገለጡ የተነሳ የሚያደርግህን ነው የሚያሳጣ እስቲ በክርስቶስ ኢየሱስ የተጀመረችዋ የመጀመሪያዋ ቤተክርስቲያን የነበራትን ውበት በጣም በጥቂቱ ላሳያችሁ ሉቃስ 19 ላይ እንደዚህ ይላል እለት እለትም በመቅደስ ያስተምር ነበር ነገር ግን የካህናት አለቆችና ጻፎች የህዝቡ ታላላቆችም ሊገሉት ይፈልጉ ነበር የሚያደርጉትንም አጡ ህዝቡ ሁሉ ሲሰሙት ተንጠልጥለውበት ነበርና ያአናጊዳ ለአቡራ ጋዲያ ማሳፕራ ሃይማኖተኞች ኪለር ናቸው የሥርዓት አስፈጻሚዎች ገዳዮች ናቸው ዛሬ ያየናቸው አይደሉም በክርስቶስ ዘመንም ነበሩ ሊገሉት ያሳድዱት ነበር ለምን የሚገለጥ ህዝቡን ወደሱ የሚጠራ ከባድ ክብር ነበረበት ስለዚህ የሚያደርጉትን አጡ ዛሬም አይ ፕሮፌሳይ እናገራለሁ በቲክቶክ ይላሉ በፌስቡክ ይላሉ በዩቲዩብ ይላሉ በሶሻል ሚዲያ ይላሉ በሶአፍ ይላሉ በአናውንስ ይላሉ በህግ ይመጣሉ ነገር ግን አይ ፕሮፌሳይ የሚያደርጉትን የሚያሳጣ ክብር በዚህ ይገለጣል አሜን ጌታ ይባርክ ይገለጣል ምን ሚሉት የሚያደርጉትን ያሳጣል ብዙ ተሞክሯል ጠጠር ውርወራው ብዙ ነው በዚህ ተሞከረ አልሆነም በዛ ተሞከረ አልሆነም እግርህን አሳስረው የሚያስቀምጥ ብዙ ነገር ነገሩ አልሆነም የሚያደርጉትን የሚያሳጣ ከሆነ በዛች ቤተክርስቲያን ላይ ያቺ ቤተክርስቲያን የእግዚአብሔርን ሥራ እየሰራች ነው አሜን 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 እንደውም ይላል ህዝቡ
ከአገልጋዩ ጋራ ህዝቡ ከሰባኪው ጋራ ህዝቡ መልእክት ከመያመጣው ጋራ ምን ብሎ ነበር ተንጠልጥሎበት ነበር ይከልሉት ነበር ጌታ ይባርካችሁ አንድ ጊዜ በሳውዝ አፍሪካ እንደዚህ ሆነ አንድ ትልቅ እግዚአብሔር ሰው ነበር ስሙን አልነግራችሁ ይሄ እግዚአብሔር ሰው ሊያጠፉት ፈልጉ እና ዳብራት የምትባል አንድ ጋዜጠኛ ነበረች አሉ እቺ ሴትዮ ፖለቲከኛ ይፈራታል ሰዎች ለጥያቄ ጋ ከሄደችባቸው ሰዎች በመስኮት ሁሉ ነው የሚያመልጡት ምክንያቱም እሷ የጠየቀችውን ሰው ሳታዋርድ አትለቅም እና ስለዚህ ቤተክርስቲያን ክብር ሰማች በጣም ብዙ ህዝብ የሚመጣበት ነው በጣም ብዙ ታምራት የሚደረግበት ነው ልታፈራርሰው ፈልገች አንድ ቀን ሚዲያዎቿን ሰብስባ ህዝቡ በሚገለገልበት ቀን በር ላይ ቆመች እና አናውንስ ያደረገች ይሄ የናንተ አገልጋይ He take all your money አለች የናንተን ገንዘብ ሁሉ የሚወስደው እሱ ነው አለች በዝብዟችኋል አለች በዚህ ዙሪያ የሚደረጉትን ሁሉ የፖለቲካ ንግግሮች የሚዲያ ንግግሮች ሁሉ ተናገረች ህዝቡ ሁሉ እንዳለ ወጣና እሱ የእግዚአብሔር መልእክተኛ ነው ደግ አደረጋሏት ሁሉም ወጣው አንገቷን አቀርቅራ ኮፍያዋን አርጋ ተመለሰች ለምን ሲባል ህዝቡ የእግዚአብሔር አሰራር እንዴት እንደሆነ ያውቃል አሜን አሜን አንድ ሰው ጮሆ አሜን ይበል እውነተኛ ክብር ያየ እውነተኛ ህዝብ የሚመልሰው እንደዚህ ነው ሰው አስራቱንና በኩራቱን የሚያመጣው በመልእክተኛው ንግግር ነው ወይስ በእግዚአብሔር ቃል መሰረት ነው በቃ ይሄ ቃል አርግም ይልን ታረጋለ you don't know አንቺ አታቂም አሏት ለመጀመሪያ ጊዜ ያልተሳካላት አመጽ ያ አመጽ ነበር ለምን እውነተኛ ክብር ያየ በእውነተኛ ቤተክርስቲያን ውስጥ የነበረ ህዝብ ነበር የዛሬዎቹ አንዳንድ ሰዎች ያሳዝኑኛል ከሚጮሆው የሶሻል ሚዲያ ድምጽ ጋር አብሮ የሚጮሁ ናቸው ከሃዲ ናቸው እንኳን ደስ አላችሁ እናንተ ዛሬም በእግዚአብሔር ውስጥ ናችሁ በቤቱ ናችሁ አሜን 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 እልልታ ለእግዚአብሔር ክብር እልልታ ለኢየሱስ ክርስቶስ ክብር እስኪ አሜን በሉ ሁለተኛ እውነተኛ ይቱ ቤተክርስቲያን የሚመልሱትን ወይም የሚሉትን የምታሳጣ ቤተክርስቲያን ነች አሜን አሜን እስኪ አንድ ሰው ጮሆ አሜን ይበል ምን የሚሉትን የሚሉትን የምታሳጣናት ማንኛዋ እውነተኛዋ ቤተክርስቲያን ሐዋርያት ሥራ ምዕራፍ 2 ላይ ከሰማይም በታች ካሉ ህዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር ይህም ድምጽ በሆነ ጊዜ ህዝብ ሁሉ ተሰበሰቡ እያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ ይላል እውነተኛ ነገር ሲገለጥ የሚሉትን ያሳጣል ምክንያቱም ሰዎቹ በጸሎት ይተጉ ነበር እግዚአብሔርን ይፈልጉ ነበር አልተገለጠም እዛ የሃይማኖት ስርዓት ነው ያለው ነገር ግን 120 በሚሆኑ ሰዎች ላይ በአፐሩም በዛ ቦታ ላይ ኢየሱስ ጠብቁ ባላቸው ላይ የእግዚአብሔር መንፈስ ወረደ በእሳትም የተከፋፈሉ ልሳኖች ታዩአቸው በእያንዳንዳቸውም ላይ ተቀመጡባቸው መንፈስም ይናገሩ ዘንድ እንደሰጣቸው ልሳናት ይናገሩ ነበር በገዛ ቋንቋቸው ሲናገሩ ሲያዩ በጸሎት የተጉ እነዛ የሥርዓት ሰዎች መጥተው የሚሉትን አጡ ይላል እውነተኛዋ ቤተክርስቲያን እዛ ይጸልያል ክብር ግን የሚሆነው እዚህ ነው አልገባችሁ እዛ ይጾማሉ አንድ አጋንንት አይወጣም እዛ ይጾማሉ እዚህ ግን ሚሊዮኖች ይፈወሳሉ ለምን ያኛው ትክክል አይደለም የሃይማኖት ነው ይሄኛው የእግዚአብሔር ቅባት ያለበት ቤት ነው ስለዚህ የሚሉትን የሚያሳጣ ክብር የምታዩት በእግዚአብሔር ቤት ነው በገዛ ቋንቋቸው በልሳን ሲናገሩ አይተው አደነቁ የሚሉትንም አጡ ይላል ኢየሱስ ይባረክ አሜን የ21 ቀን ጾም ጸሎት ታውጇል ብለው 21 ቀን ሙሉ ደርቀው ምንም አያዩ እኛ ደግሞ እዚህ መጣን ስንል የሆነ ነገር እና ያለ ለምን ክብሩ ያለው እዚህ ነው አዎ አትናደድ ጮህና አሜን በል እሳቱ ያለው እዚህ ነው መንፈሱ ያለው እዚህ ነው አሜን
የሚሉትን የሚያሳጣ ነው ሶስተኛው እናገራለሁ ጃኒያሮ ባጋዲያኖ ሳፓራዲያማ አሜን አሜን ሶስተኛው የሚመልሱትን የሚያሳጣ ነው ምኑ የእግዚአብሔር ክብር እውነተኛይቱ ቤተክርስቲያን ላይ የሚገለጥ የእግዚአብሔር እጅ ሲኖር የሚመልሱትን የሚያሳጣ ነው ሐዋርያ ሥራ ምዕራፍ 3 ላይ ተቃላችሁ ያ ዮሐንስና ጴጥሮስ በ9 ሰዓት ወደ መቅደስ ሲሄዱ ቁጭ ብሎ ይለምን የነበረ ሰው ነበር እና ብርና ወርቅ የለኝም ያለኝን ግን ሰጣለሁ አለውና ወደኔ ተመልከታ አለው ወደሱም ትኩር ብሎ ሲመለከት እጆቹን ይዞ አነሳው ቁርጭማት ጠማቱም ጸና በለላይ ወደላይ ምን ብሎ ዘሎ ቆመ ይላል ከዛ መደነቅ ሞላባቸው ወደ መቅደስ ሲገባ ሲያዩት ግራ ገባቸው እንዴት ያነት ክብር ነው አሉ ማሃዲያሎ ቫሻ ካራባዲያ ከዛ በኋላ ሐዋርያ ሥራ ምዕራፍ 4 ላይ ሰዱቃያና ፈሪሳያን በእነዚህ ሰዎች ምልክት እየተደረገ ህዝቡ ሁሉ ወደ እነሱ እየሄደ ነው መንበሮቻችን አባሎቻችን እየከዱን ነው ምን እናድርግ ብለው ተነጋገሩ እናስጠንቅቃቸው ብለው መጡ ተናገሩባቸው አወሩባቸው እነሱ ግን ከእግዚአብሔር ይልቅ እናንተን የምንታዘዝ ሊሆን አይገባም ወይም እናንተን የምንታዘዝ ሰዎች አይደለንም ብለው እንቢ አሏቸው ይላል የዳነውንም ሰው የተፈወሰውንም ሰው ከነሱ ጋር ቆሞ ስላዩ የሚመልሱትን አጡ ይላል ብዙ ተአምራቶች እዛ ያለውን ጠጠር ወርዋሪዎች የሚመልሱትን የሚያሳጣ ነገር ያለው እዚ ነው አንድ ሰው አሜን አላለም ብዙዎቻችሁ እዚ ያላችሁት ሆኖላችሁ ነው የእግዚአብሔር ቤት እንደሆነ አውቃችሁ ነው ተረድታችሁ ነው መካኖች ሲወልዱ የታሰሩ ሲፈቱ ብዙ ሰዎች ከደዌ ነጻ ሲወጡ አንካሳ ሲዘል የእግዚአብሔር መንፈስ በኃይል ሲሰራ አይታችሁ መስክራችሁ ዳሳችሁ ነው ለዚህ ነው እናንተን ከኛ ጋራ ወይም ከዚች ቤተክርስቲያን ጋር ቆመው ሲያዩ የሚመልሱትን ያጣሉ ግራ ገባቸው ለዚህ ነው እንዲህ አይነት ጭፈራና ጩኸት ያላቸው የእግዚአብሔር ቤተ ክርስቲያን ግን መገለጫዋ አሁን እየነገርኳችሁ ነው ያሳጣል በቃ ከዚህ በኋላም ገና ብዙዎች የሚሉትን እያጡ የሚመልሱትን እያጡ የሚያደርጉትን እያጡ የእግዚአብሔር ቤት ግን ምን ትላለች ትቀጥላለች ይቺ የእግዚአብሔር ቤት ግን ምን ትላለች ትቀጥላለች እስኪ አንድ ሰው ትቀጥላለች ይበል ጮሁና ትቀጥላለች በሉ ዛሬ ለአንድ ሰው እናገራለሁ ለአንድ ሰው እናገራለሁ አሁን ያለው ደምና ውስጥ ነው አሜን ኦኬ እዚህ ጋር ይሻለኛል አሜን ሚሉ ሰዎች አሉ ትንሽ ቢያዝ ጥያቄ ያላችሁ ሰዎች አላችሁ እዚህ ውስጥ የሆነ እንዲከፈት የምትፈልጉት በር አለ እዚህ ውስጥ የሆነ ተአምራት እንዲሆንላችሁ የምትፈልጉ ሰዎች አላችሁ ትንቢት እናገራለሁ አሜን ያላችሁት የእግዚአብሔር ቤት ውስጥ ነው ስለዚህ ዛሬ ድንቅ ነገር ይሆንላችኋል ውሰዱ አሜን በሉና ውሰዱ አሜን በሉና ውሰዱ አሜን በሉና እዚ መጥቼ በሉስቲ የጌታዬን ክብር የአምላኬን ክብር ሳላይ አልመለስም ወይ በእኔ ያለው ወይ በወንድሜ ያለው ወይ በእህቴ ያለው ሳላይ ግን በሉ አልመለሰም አንድ ሰው ጮህ ሳላይ አልመለስም ይበል ሳላይ አልመለስም ይበል ሉካታ ሉክ ሉክ በኦክሲጅን ታንከር ነው ያለችው እስቲ እሷን ሂድና ሃይማኖተኛ ቤቱ ሰዳት ዛ ቤቱ ሰዳት እ ታንከሯን እንደያዘች ተመልሳ ትሄዳለች እዚ ግን አይቻለም አሜን አላልክም ባክ የሃይማኖት ቤት ሄዳው ይለይልና አንድ ሰው ጮሆ አሜን ይባል ሸሪያታ ሸቢያባ ኢልሃዲያባ መጋዲያ ሱባ ሸሂላ impossible impossible የማይቻል ነገር ነው ሂድ ለዚህ ነው ጌታ በሚያገለግልበት ዘመን የሚያደርጉትን
يميلوتن يميملسوتن ياساطا بيتا كريستيانن ازي ادرسواتال That's why God sent me here لزينو اغزابر انين ازي لاكو يا هيمانوت اسفصامي ادلو يا اغزابر كبرنا قبات اسفصامي ني عند سو قهو امين يبال زي هيمانوت يلم قهونا امين يبال يميامن سو قهو امين يبال እውነተኛይቱ ቤተ ክርስቲያን በሶስት ነገር ትገለጣለች ትታወቃለች በውስጧም ጸጋ አለባት አሰራር አላት አገልግሎት አላት አንድ ሰው አሜን አላለም አሜን የት እንደምትሄድ እሱ ይነግራል እንዴ እንዴ ነው የሚነግረሱ አንተ አታውቅም እንዴ የት መሄድ እንዳለበሽ አንተ አታውቅም እንዴ አትልፉ እናንተ ያው ለማለት ብላችሁ መታደናገሩትን ያው ማደናገር ለማዳችሁ ስለሆነ በዛው ቀጥሉ እንጂ አትልፉ በዚህ ዘመን ለዛውን በሰለጠነ globalization ባለበት ዘመን yes that's a touch of god amen ሰው መረጃ አለው ሞኝ እንዳትሆን ሰው መረጃ አለው ስለሰማ አንተ አልከውን የሚያረግ እንዳይመስል ያቃል ሰው የት እንደሚሄድ እኔ አልሸውዳችሁም እውነቴን እንምላችሁ እኔ እዚያ ትሄዱና ሄዱ ብላችሁ አትሰሙኝም አቃለሁ ለምን ከኔ በላይ የት እንደምትሄዱ መጣቁት እናንተ ናችሁ እኔ ነግራለሁ እንዴ በዚህ ዘመን ለዛው በዚህ ዘመን መረጃ ባለበት የሆነ ነገር አይተህ ወስነ በራስ በመትሄድበት ዘመን እኔ አላስረም ግን ስትሄድ አንድ ነገር ነግራለሁ ሶስት መገለጫ አለው አንደኛው ምን አለው ጸጋ አለው ሁለተኛውስ አገልግሎት ሶስተኛውስ አሰራር አለው ይከለለ እግዚአብሔር ቤት አይደለም ምን ትሰራለህ እንዳትሄድ ነው ማለት አዲያኑቫ ባሲያ ካዳባዲያማ ጨቻቹን ዘርጎ የሆነ ሰው የእግዚአብሔርን እጅ ያያል ዛሬ የሆነ ሰው የእግዚአብሔርን ክብር ያያል ዛሬ የሆነ ሰው የእግዚአብሔርን ተአምራት ያያል ዛሬ የሆነ ሰው የእግዚአብሔር ክብር ይገናኛል ዛሬ የሆነ ሰው ቅባት ያያል ዛሬ የሆነ ሰው እጁን ያያል ዛሬ መመዘኛ 3 ነው ከዚህ በኋላ እ የሆነ ሰው መጥቶ የሆነ ፖለቲካ የሆነ ወሬ ሲያወራብ ላጣርገ ስላሰራር ስላገልግሎት ስለጸጋ ተነግሯል አለቀ ቶ ቆይ እንድሜ እከሌ ምናምን አትበለኝ እኔ ነብይ ደረሰ በለኝ ነብይ ከሌ በለኝ እሱን ከማለተ በፊት የእግዚአብሔር ቃል አንደኛ ቆሮንቶስ 12 4 ላይ መመዘኛ ሰጥቶኛል እሱ ምንድነው ጸጋ አገልግሎት አሰራር የሚባል ነገር አለ ትለዋል እሱን አይቼ እንጂ እኔ ዘመዴ አይደለ ለሱ ጠበቃ አልተጠራውም አልተከፈለኝም ምን ያረጋለሁ ብለ ለትለው ትጀምራለ በመላው ዓለሙናቸው የምልክት የምትሰሙ መልሳችሁ ይሄ ይሆናል ከዚህ በኋላ እኔም ማየው ሰውየውን ሳይሆን ጸጋ አገልግሎት አሰራራ ያለው ዝም ብዬ አይደለም የሄደው ምን ታያለ ዲከሙ ባክ ጸጋ የመጨረሻ ጸጋ አገልግሎ አሰራ አሜን ቺራ ዳቡሳ ዲያ ሃላጃኒያ ጋዱቫ ሳፕሪዲያማ አሜን ዝም ብዬ ማይሆንም አሹ ምን ያለው ጸጋ አገልግሎ አሰራራ አሜን በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፊት ደረሰላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፊት ደረሰላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።